ሰላም የተወደዳችሁ የዩቲዩብ ቤተሰቦች ሰላም ናችሁ ወይ? ዛሬ መርካቶ አካባቢ ነንና መርካቶን በከፊል ማለትም በጣም ጥቂት ስፍራ ቀርጸን ወደ እናንተ አምጥተናል። ሸማተራ አካባቢ ነው፣ ሽንኩርት የሚሸጥበት አካባቢ ነው። እና ዛሬ የህዳር ወር የሽንኩርት ዋጋ 100 ብር 120 130 እስከ 150 እንደ የሽንኩርቱ አይነት አለ። ይሄን ኢንፎርሜሽን ብቻ ነው የምንሰጣችሁ። የጠየቅነው ያስደነቀንም የሽንኩርት ዋጋ ነውና፣ በተረፈ ሸማተራ አካባቢ ሽንኩርት፣ የተለያዩ አትክልቶች የሚሸጡበት አካባቢ ነው የቀረጽንላችሁ እና መርካቶ እንድትጎበኙ ነው። መልካም ጊዜ እንላለን። እንደተለመደው እንግዲህ ይህን ቻናል ሰብስክራይብ ማድረጋችሁን እንዳትረሱ። ተቀላቀሉን፣ ጥያቄዎች ጠይቁን። ኮመንት ላይ ላይክ እና ሼርም እንድታደርጉ እየጋበዝን እኛ በዚሁ እንሰናበታለን። እናንተ ደግሞ ያው በጥቂቱ እንዳልኳችሁ የተቀረጸውን መርካቶን ጎብኙልን። ሰላም ሁኑልን። ቻው። ዛሬ አይመችም እያነሱ ነው ግን ቃመረዚህ
እነሱ ምፈልግ ነው በዓል